town of Busha have sent ripples of shock and revulsion around the globe. Indeed, this is genocide. የዓለm አጀንዳ ሆኖ በዘለቀው የራሻና ዩክሬን ጦርነት ውስጥ ብዙ አስከፊ ጥቃቶች ቢሰነዘሩ አሁን የዩክሬኗን መዲና ለመቆጣጠር ሁነኛ የሆነችው ቦታ ለማያዝ በተደረገው ትንቅንቅ አንድ ቦታ ዋነኛ ማከሎናለች። ቡቻ ዓለም አቀፉ ማህበረሰብ የሰው ልጅ እንደ ጭቃ ተረገጠ ያለበት ጥቃት እዛ ሆኗል። የቡቻ ከተማ የኬፍ ከተማ ለማያዝ ዋነኛ የስትራቴጂ ማከልናትና የራሻው ታድሩት ጦርነቱን በድል ለማጠናቀቅ የግ ጭካኔ ተሞላበት ርምጃ ወስደዋል በሚል ሐሳቡን ለማቀለል የሚተጉትን ያህል እዛ ስለሆነ አሰቃቂ ድርጊት ራሽያን የውሃዳቦ ያደረጉትም ብዙ ናቸው። ለዚህ ደግሞ የተባበሩ መንግስታት ድርጅት ቀዳሚ ሆኗል። የድርጅቱ ዋና ጸሐፊ አንቶኒ ጉተሬዝ እንዲህ አሉ። በቡቻ በሆነው ነገር ልቤ ተሰብሯል። በጣምም ተከፍቻለሁ። ድርጊቱ በማንና እንዴት እንደተፈጸመ የሚያጣራ ገለልተኛ ቡድን ተቋቁሞ ጉዳዩ ባንክሮ መጥራት አለበት አሉ ዋና ጸሐፊው። የራሽያ ህግ የማስከበር ርምጃ በግልጽ ወረራ በላይ ፈረጀችውና ምራባውያንን በራሽያ ላይ በግራ ያሰለፈችው አሜሪካ ደግሞ በውጭ ጉዳይ ሚኒስትሯ በኩል በቡቻ ስለሆነው ነገር ስትገልጽ ተግባሩ ግለሰብን ተቋማትንና መንደርን አውድሟልና ይሄ የዘር ማጽዳት ወንጀል በቀላሉ የሚታይ አይደለም ብላለች። ራሽያን በመኮነን ከዩክሬን ጎን ከተሰለፉት የአውሮፓ ሀገራት መካከል ጀርመንም ጉዳዩን አውግዛለች። የጀርመኑ ቻንስለር ኦላፍ ስቹዝ ያንዳንዱ ወንጀል በገለልተኛ አካል መጣራት አለበት፣ ይሄ ለዛሬው ብቻ ሳይሆን ታሪክን ያጣቀሱ ወንጀል ለመሞገት ዶክመንት መሆን አለበት ሲሉ ተናግረዋል። የዩክሬኑ ፕሬዝዳንት ዘለንስኪም የራሽያን ተግባር በፍጹም በ21ኛው መቶ ክፍለ ዘመን የማይታሰብ አረመናዊ ድርጊት ብለውታል። ፕሬዝዳንቱ ይሄ ቀላል ጦርነት አይደለም፣ ምናልባትም የዩክሬንን መሬቶች በኃይል የሚያዝ ብቻ ሳይሆን የዩክሬን ዜጎች ከምድረ ገጽ የማጽዳት እርምጃ ነው ብለውታል። ወታደሩ ከህግና ከሞራል ውጭ የሆነ አስነዋሪ ድርጊትን ፈጽሟል። ተግባሩ ግራ የሚያጋባ ነው። በየቦታው አስከሬን ብቻ ነው ያለው። ይሄ በመድራችን ከታዩ አስነዋሪ ድርጊቶች የሚመደብ ነው በያስባለው ሐሉ። ያሁንኛ የጥቃት ኢላማ ቡቻ ነዋሪዎች ጥቃቱን የሰው ልጅ በቅጽበት ወደ አመድነት የተቀየረበት ሁነት ብለውታል። ተግባሩ እንኳንስ ለሰው ልጆች ለጽዋት እንኳን ርህራሄ ያልታየበት ነበር ይላሉ። ጥቃቱ ድንገቴ ነው፣ በቃ ድንገት ሞት ከፊታችን ሲደቀን የምናደርገው ነው፣ ግራ ይገባን ይላሉ። የተጠቂዋ ቡቻ ከተማ ከንቲባ አናቶሊ ፌድሩክ መንገዶች ሁሉ በጣም አስከፊ ነገር ይታይባቸዋል። በቃ የሚታየው አስከሬን ብቻ ነው። ይሄ እስካሁን ካየናቸው ወንጀሎች ሁሉ አስጨናቂው ነገር ነው ብለዋል። ዓለም አቀፉ ማህበረሰብ ስለ ዩክሬን ጦርነት ቢያነሳ ቢጥል የክረምሊን አስተዳደር ግን ዛሬም የራስን ክብር ስለማቆም ስለ ዩክሬን ከመናገር ይልቅ ስለ ምዕራባውያን እየተጨነቀ ነው። ምክንያቱ ደግሞ ግልጽ ነው። ዩክሬን ከኋላዋ የተዘረጉ ረጃጅም እጆችን መሰብሰብ አለባት የሚል ነው። ማዕቀቦች አልገቱት የራሽያ ጉዞ ለዩክሬን ዜጎች ህመሙ ቢበረታም ለምዕራባውያን ግን የማይታጠፈው የራሽያ ክንድ ፍርሃትንና ጭንቀትን ለቆባቸዋል። የራሽያው ፕሬዝዳንት ፑቲንም ሸማቂው ኮማንዶ እየተባሉ ነው።